ወገቤን አስሬ ነው ምድርሽ እና ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። እንኳን ደህና መጣችሁ ወደ ቻናሌ። ስለመጣችሁ ከልብ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ደግሞ ላይክ እና ሰብስክራይብ እያደረጋችሁ ተቀላቀሉ፣ ቤተሰብ ሆኑ። የደውል ምልክቷን መጫን አትርሱ ማለት ነው። እና እንኳን ደህና መጣችሁ ብያለሁ። ዛሬ ዊና የሄሉ ወንድም በጣም ቆንጆ መልእክት አስተላልፎላታል ማለት ነው። ሄሉዬ በጣም ነው የማወድሽ፣ በጣም ነው የማከብርሽ፣ ደግሞ አይዞሽ አታስቢ፣ እኔ ወገቤን አስሬ ነው የምድርሽ፣ እኔ ያለሁልሽ በፍጹም ሊከፋሽ አይገባም። ማርክ ደግሞ ለሄሉዬ የምትከፍለው መስዋዕትነት በጣም የሚደነቅ እና በጣም እኔ እንጃ ቃላት የለኝም ለአንተ ለመግለጽ እያለ ነው። ማርክንም በጣም አመስግኗል። ምክንያቱም ለሄሉ ሲል እየከፈለ ያለው መስዋዕትነት አንስቶ በጣም ከሚገባው በላይ እንደሚወደው እና እንደሚያደንቀው፣ ፍቅራቸው ደግሞ ቀጣይነት እንደሚኖረው እንደሚዳሩ እና እሱ እራሱ እንደሚድራቸው ወገቡን ጠበቅ አድርጎ አስሮ እንደሚድራቸው ከአሁኑ እየተዘጋጀ እንደሆነ እንግዲህ ዊና ተናግሯል ማለት ነው። ኤፍሬም ራሱ በስመ አብ ነው ያለው። እግዚአብሔርን ታድላ፣ እንደዚህ አይነት ወንድም ማንኛውም ሰው ሊያገኝ አይችልም እያለ ነበረ ኤፍሬም ራሱ። እንደ ኤፍሬቾ ማለት ነው። ምን ነው አንተም እንደ ዊና መሆን አቃተህ? እንደ ያቅተሃል? እንደ አያቅተህማ። በነገራችን ላይ ወንድም ማለት መከታ ነው። ወንድም ማለት የአባት ምትክ ነው። ወንድም ማለት አንዳንድ ጊዜ ከአባትም በላይ ሆኖ ታገኙታላችሁ። ወንድም ማለት ነው ከአባትም በላይ ሆኖ ታገኙታላችሁ። ላይክ ወንድምም ነው። ከዛ በሌላ በኩል ደግሞ ከአባትም በላይ ሆኖ ታገኙታላችሁ እና ወንድም የአባት ምትክ ነው። ወንድም ሁሉ ነገር ነው። ወንድም ጋሻ መከታ ነው። ላይክ የሆነ ችግር እንኳን ሲደርስባችሁ ቶሎ ብላችሁ ከወንድማችሁ ነው የምትሄዱት እና እነሱ ደግሞ በጣም ነው የሚዋደዱት፣ በጣም ነው ደስ የሚሉት እና እንግዲህ ለሄሉዬ ፍቅሩን ገልጾላታል ማለት ነው። በጣም ነው ደስ የሚለው። ፍቅራችሁን ያዝልቅላችሁ፣ እስከ መጨረሻ ያደርግላችሁ ብለናል። በነገራችን ላይ እንደዚህ ፍቅር ሲገላለጽ በጣም ያቀራርባል ማለት ነው። አሁን ለምሳሌ አንድን ሰው የምንወደውን ሰው እህትም በሉት ወንድምም በሉት እናትም አባት ማንኛውም ሰው የምንወደውን ሰው እንደምንወደው ካልገለጽንለት እንደምንወደው ካልነገርነው ፍቅሩ አይጨምርም፣ ወይም ያነ ሰው እኔ እንደምወዶ ካልነገርኩት እኔ እንደምወዶ አያውቅም። ግን እኔ እኮ እንደዚህ እንደዚህ ነው ወደዋለው ወንድምዬ፣ እኔ በጣም ነው የምወድህ ምናምን ካል ነው ፍቅሩ እየጨመረ ነው የሚመጣው። እና ከድርጊትም ባለፈ እንደዚህ በቃላት ፍቅር መግለጽ በጣም ወሳኝ ነው፣ ያቀራርባል። የተራራቀውን እንኳን ቃላት ቃል ሰባሪ ነው፣ ቃል ደግሞ ጠጋኝ ነው። ስለዚህ ቃላት በጣም ወሳኝ ነው ብዬ አስባለሁ በእኔ በኩል እና የእውነት በጣም ነው ደስ የሚለው በወንድም ደረጃ እንደዚህ ደግሞ ሲገለጽ እህት ማርያም በጣም ነው ደስ የሚለው ማለት ነው። እና በጣም ነው ደስ ያለኝ ስለ እህቱ የገለጸላት ፍቅር፣ ስለ እህቱ የተናገረው፣ ስለ ማርክ ጥንካሬም ስለ እየተናገረው በጣም ደስ ይላል። ኤፍሬም ራሱ እግዚአብሔርን ታድላ ነው ያለው። ታድላ እንደዚህ አይነት ወንድም አላት ነው ያለው። እና የእውነት በጣም ነው ደስ የሚለው እና ፍቅራቸውን ያዝንብበት። ማርክና ሄሉ ደግሞ ተድራችሁ ሰርግን ብላ በቃ ይህም ቡጥቡጣችሁን መጠላታችሁን ምናምን መራራቃችሁን አቁሙና ሰርግ አብሉን በቃ ተቀራረቡ። እሷም ከገዳም ትመለስ፣ አንተም ደግሞ ከጠፋህበት ወጣ በልና በቃ ሰርግ አብሉም ማለት ነው። እኛ ሰርጋችሁን አፍቆናል። ወንድምዬው በቃ እየተዘጋጀው ነው ብሏለ። ዊና በቃ እኔ እየተዘጋጀሁልሽ ነው፣ ሄሉዬ ልድርሽ ነው፣ ተጠንቀ ተዘጋጅልኝ፣ ነይ ቶሎልኝ፣ እኔ ያለሁልሽ እያላት ነው። እኔ ወንድምሽ፣ እኔ መከታሽ፣ እያለሁልሽ በፍጹም ሊከፋሽ አይገባም እያላት ነው። በጣም ደስ ይላል እንግዲህ ተበረታቱ ብለናል። ውድና የተከበራችሁ ቤተሰቦች እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። እንደተለመደው ላይክ እና ሰብስክራይብ ማድረጋችሁን አትርሱ። ለዚህ ቻናል አዲስ የሆናችሁ